ብዙ ክርስቲያን ካንዱ ጎራ እየተከፈለ ነው አንዳንዱ በእግዚአብሔር መገኘት ይገኝና ያንን መገኘት መጠበቅ ያቀተዋል ከዛ መገኘት ጋር መጓዝ ያቀተዋል ምክንያቱም ከመገኘቱ ጋር ያንድ ቀን ሁሉ የመነካት የመውደቅ ሳይሆን አብሮ የመሄድ ጉዞ ነው ክብር ማግባት አይደለም ክብር መውለድ አይደለም ክብር ልጅን መዳር አይደለም كبر يهونا مهونا دلنا كبر اكزيابير بن يوست يالون حساب مفتسامنا السن لمفتسام دمو يهين مجانانيا تياسفل لكا يهنن كنن ينت يهنن مياس يهنن موتن يمالت عالك يه اكزيابير مجانيا تسيمت يه مجالت او مجانيا تسيمت تاريكن اكو يميك ايرنا سفرن اكو يميك ايرنا متاوك عن اكو يميك ايرنا انتنا يميل اونسم انتنا يميل Hallelujah. Sumu yibarek. Sumu yibarek. Sumu yibarek. Sumu yibarek malat yibarek no bak. Sila tagabbao no. Bizo chal tagabbacho. Insinna masagginacho tagabtoacho adillam. Issu gin tagabtoot no. Bamisgana lai thak amtual. Baamliko lai thak amtual. Bakibir lai thak amtual. Hallelujah. Sumu yibarek. Zari yimma kafila chukal. من فسك الدوس أنيني قصص أبتن قال له أنين يمو قتنين قال قال له زاري يما كافل عجو هي قال هي يجي تاني قجر يمن فسك الدوس نقجر أنين مو قتون يال رئيس ما تعفى متفلقو ما قنيتون ما تأبك بميل رئيس ما قنيتون ما تأبك هي مجنيتون مت أبك إميلو قال هلت تترجم عنه عندنا ويا تجني الله شو نجزيابيرن من كباكب مت أنكك مياز كسugar مت أبك سيهون ليلا ودجمو لما جنيتو مجنيت لما جنيتو علرت مهون إجزيابير سيجن فلجوسي جلد فلجوسي كرب لجزيابير مجنيت مجنيت لغزيابير ممتعت ممتعت لغزيابير مقرب مقرب هاليلويا بيسو سم لغزيابير مقنيت النقنية اللي بيسو سم النقنية اللي بزي زمن بزو تشاتشن إيه يتقلنا عندان دو بزو كريستيان كهولت بهولت كاندو غورا يتكفلنا عندان دو بغزيابير مقنيت يقنينا يعني مقنيت مات أبك أكتوال ከዛ መገኘት ጋር መጓዝ ያቀተዋል ምክንያቱም ከመገኘቱ ጋር ያንድ ቀን ሁሉ የመነካት የመውደቅ ሳይሆን አብሮ የመሄድ ጉዞ ነው አብሮ የመራመድ ጉዞ ነው የህይወት ዘመን ኢየሱስ ክርስቶስ መጥቶ ቤተክርስቲያንን እስኪወስዳት ወይንም ደግሞ እኛ ወደ እሱ እስክንሄድ ድረስ ከመገኘቱ ጋር አብሮ መሄድ ነው አንደኛው መገኘት አንዳንዱ ሰው በዚህ ነው የሚወድቀው ሌላው ሰው ደግሞ ለእግዚአብሔር መገኘት አይገኝም መገኘቱ እግዚአብሔር ፈልጎ በሚገለጥበት ጊዜ ለእግዚአብሔር አለርት አይደለም ማንነቱ ህይወቱ መንገዱ ኑሮ አስተሳሰቡ አመለካከቱ ለእግዚአብሔር የተገኘ አይደለም ይሄንን ቃል ከማውራቴ በፊት ወደ ውስጥ ከመግባቴ በፊት ጥቂት የራሴን ምስክርነት ልንገራችሁ በሁለት ሺህ 12 ጌታ በጸሎት ስፍራዬ ላይ ራሱ በሚፈቅደው መንገድ ተገለጠልኝ ማለት ተገኘልኝ አገለገለኝ መንፈስ ቅዱስ ማለት ነው ባይ ዘ ወይ መንፈስ ቅዱስ ያገለግላል ያገለገላችሁን መንፈስ ቅዱስ ነው የምታገለግሉት በጓዳችሁ ካላገለገላችሁ እናንተ በውጭ ላይ ለሰው አታገለግሉ በጓዳችሁ ያላገለገላችሁን ጌታ ውጭ ላይ ሄዳችሁ ለሰው አትናገሩ እና ያ አመት እንደዛ ነበር እና ለአንዳንድ ወዳጆቼ የሆንኩትን ነገር በስልክ ደውዬ ነግራቸዋለሁ እንደዚህ ሆንኩኮ እንደዚህ አረገኝኮ ላቸዋለሁና ያ የሚያረገኝ ነገር እኔ በደንብ ለመግለጥ አቅም የለኝም ማለት በንግግር የሚገለጥ አይደለም ምክንያቱም የእግዚአብሔር ኃይል ስለሆነ ግን ደግሞ ሆነዋለሁ መጸለይ ፈራለሁ ወይኔ ምን ልሆን ነው ላለሁ ምን ልሆን ነው ልሞት ነው ላለሁ አንዳንዴ ምክንያቱም አንዳንድ የምሰማቸው ምስክርነቶች አሉ ሰዎች እየጸለዩ ወደ መንግስተ ሰማያት ሄዱ
እና መንግስተ ሰማያት ሲሄዱ ሰውነታቸው ነፍሳቸው ስትወጣ ካካላቸው ውስጥ ህመም ይሰማቸዋል የሚለውን ነገር ምስክርነት ሰምቻለሁ እና ያ ኃይል ሲገለጥ ወይኔ ሊሄር ነው እንደ መንግስተ ሰማያት ላል ሊወስደኝ ነው ላለው ደስ ያሰኛል መገኘቱ በጣም ይጣፍጣል መገኘቱ ግን ደግሞ ያስፈራል በጣም ያስፈራል እፈራዋለሁ ተተነስቶ መንበርከክን እፈራለሁ መጸለይን እፈራለሁ እና ደውዬ ነግራቸዋለሁ እጅና እግሬ መንቀሳቀስ አቃተው የሆነ አካል ከአካሌ ውስጥ የሚወጣ ይመስለኛል እንደዛ አይነት ስሜት አለው አማርኛ ይጠፋብኛል ምናምን ብዬ የሚሰማኝን ነገር ነግራቸዋለሁ እና ያ አመት እንደዛ ነበረ በቃ ደስ የሚል ከመንፈስ ቅዱስ ጋር በቃ እኔን ያገለገለበት አመት ራሱ ወርዶ መንፈስ ቅዱስ ራሱ በስፍራዬ ራሱ በቦታዬ ራሱ በሚነካ መልኩ ራሱ በቁሳዊው ምድር ላይ ተገልጦ መንፈስ ቅዱስ የእግዚአብሔር መንፈስ እናም የአመት እንደዛ አለቀ እየወፈራለው አልጸልይም ይሆነላለው እንዲህ መሆን አለ እንዴ ይላለው ምክንያቱም ሌላ ቦታ ተወልጄ ያደኩባት ቤተክርስቲያን የመንፈስ ቅዱስ ልምምድ ያለባት ብትሆንም ይሄኛው ደግሞ ሌላ ነበረ እና እፈራለው እንዲህ ያለ አመቱ አለቀ ከዛ ከሆነ አመት በኋላ ያ ነገር ለካ የለም እኔ ሳላውቀው እኔ ሳልረዳው እንበረከካለው እኮ በልሳን እናገራለው መንፈሳዊ ነገር አደርጋለው ምናልባትም ላገለግል እችላለሁ ግን ያ መገኘቱ አልነበረም ነበር በስፍራዬ መጣው የሚያገለግለኝ መገኘት አልነበረም በቃ እንደዛ ቀጥያለው ለካ ከዛን አንድ ቀን ሰሞኑን በቅርብ ጊዜ ተንበርክኬ ስጸልይ ወደ ውስጤ ይሄ የነገርኳችሁ ርዕስ መጣብኝ እና ያ በፊት የምሆነው ነገር እንደ ትውስታ እንደ ትዝታ መጣ ማለት ነው ኦ አልኩኝ ደነገጥኩ ለካ መንፈስ ለመንፈስ ቅዱስ መገኘት ለእግዚአብሔር መገኘት አለብን ለእግዚአብሔር መገኘት አለርት መሆን አለብን አንዴ ነካክቶን የሚያልፍ አምላክ አይደለም የሆነ የዛሬ 15 ዓመት አቤት ጌታ እንዴት እንደነካኝ እምንለው አይደለም በየለቱ በየቀኑ በየውሏችን በየመንገዳችን በየአካሄዳችን ሊነካን ሊገለጥልን ልንይዘው ይፈልጋል ይሄ ጌታ እና ልክ እሱ ሲመጣልኝ እንዲህ አልኩ በቃ ቶሎ ንስሐ ገባሁኝ ምክንያቱም ይሄን መረዳት አላውቀውም ተለከ እዚህ ቤተ ክርስቲያን ስመጣ ያ ነገር አለ ያኔ መሆን የነበረው አለ ግን ተዝ ብሎኝ አያውቅ እና በቃ ንስሐ ገባሁ ጌታ ሆይ ይህንን እጣብ መጠበቅ እፈልጋለሁ ወድቄ አውቃለሁ እዚህ ሲጸለይ ተነክቼ አውቃለሁ በዚህ ጉባኤ ተነካው እቤቴ እገባለሁ የዛ መገኘቱ ንቃት እኔ ጋር አልነበረም እኔ ጋር እና እንደሱ አልኩኝ ትዝ ካላችሁ ይህ ወር የብርሃን ወር ነበር ልዩ የምሪት ወር ነበረ በሆነኛው አርቦች ላይ የጸጋን የመካፈል ቀን ነበረ የዛሬ 15 ቀን በቃ ትዝ ይለኛል እዛ ጋር ነው የቆምኩ እዚህ ጋር ሰዎች እንደዛ ይሆናሉ ይነካቸዋል ተነክቻ አቃለሁ ግን ያ በፊት ሴንስ ማረገውን ያ አለ አሁን እኔ ልገልጽላችሁ ማልችለው ግን አለ የሆነ ነገር እና እዛ ጋር ቆሜ እዚህ ጋር ሲሆኑ እንደዚህ አልኩኝ እፈዛለሁ ለዚህ ነገር እፈዛለሁ መነካት እፈልጋለሁ እንደገና እንድትነካኝ እንከባከባለሁ አልኩኝ ማለት ነው የእግዚአብሔር ሰው መጣና እጅሽን ያለኝ በቃ ተነካው ማለት ነው ተነካው ሃሌሉያ ሃሌሉያ እና ቤቴ ሲሄድ ተደግፌ ነው የገባሁት ያንን ሴንስ አግኝቸዋለሁ ይህን ሁሉ ማውራችሁ እኔን አድርጎኛል ለማለት ሳይሆን የእግዚአብሔር መገኘት በጣም ሴንሴቲቭ ነው በጣም ጥንቃቄ ይፈልጋል ልክ እንዴት ነው ለአራስ ህፃን ልጅ እንደምትጠነቀቁት
እንድትጠነቀቁለት ይፈልጋል እንድትንከባከቡት ይፈልጋል እንድትይዙት ይፈልጋል የሆነ ሹሩሩሩ እንድትሉት ይፈልጋል አለው እኔም ለዛ አለው ፍቅርን እንድትገልጡለት ይፈልጋል ሃሌሉያ ይህንን መገኘቱን ነው የምናወራው ብዙዎቻችን እንደምናውቀው የእግዚአብሔር መገኘት በፍጥረቱ አለ ሁሌ እንደሚነገረን ኦምኒ ፕሬዘንስ እንደሚባለው አለ በፍጥረቱ በመግቦቱ በማብላቱ ፍጥረትን በማንቀሳቀሱ አለ ደግሞ ዓለም የማያውቀው እኛ ግን የተቀበልነው ዓለም የማያየው እኛ ግን ያየነው ዓለም ያልቀመሰው እኛ ግን የቀመስነው ዓለም የማይረዳው እኛ ግን የተረዳነው ሃሌሉያ ዓለም ሊያየው የማይችል እኛ ግን ያየነው እሱ መንፈስ ቅዱስ በዘላለም ሊኖር ለአንዳንዴ አይደለም ለዘላለም ሊኖር ለዘላለም ሊኖር በእኔና በእናንተ ውስጥ አለ ሃሌሉያ ይሄኛው መገኘቱ ሌላ መገኘት ነው ይሄንን ዓለም አያውቀው ኢየሱስ እንደሱ ነው ያላቸው ይሄንን ዓለም አያውቀውም አላቸው እኔ ለዘላለም በእናንተ ውስጥ እንዲኖር እሰጣቸዋለሁ ኢየሱስተኛው ግን አሁንም እነግራችሁ ክርስቲያን ሆኖ ብዙ ሰው ኖሮ ሊያልፍ ይችላል መንፈስ ቅዱስን ተሞልተናል ምናልባትም በልሳን እንናገራለን ምናልባትም የሆነ ተሰማኝ የእግዚአብሔር መገኘት ሰውነቴ ወረረው የሆነ ወረራለኝ የምንለው ኤክስፒሪየንስ ሊኖረን ይችላል የሆነ ወረረኝ የሆነ የእግዚአብሔር መገኘት ዛሬ አለ አይደል ብለን የምንጠቋቆመው እሱ አይደለም እሱ አይደለም የመገለጡ መገኘት የሚባል አለ ወይንም ደግሞ በግሪኩ ፋናሮሲስ የሚባል የማይታየው የማይጨበጠው የማይነካው በእኛ ውስጥ ያለው በዙሪያችን ያለው እሱ የእግዚአብሔር መገኘት በሚታይ በሚነካ ሰውነታችን ሴንስ በሚያደርገው ግዑዙ ሴንስ በሚያደርገው መገለጥ ይገኛል ሃሌሉያ በኢየሱስም ይሄንን መገለጥ መለማመድ ይሁንላችሁ ይሄ መገለጥ ሰውን ከሰው ይለያያል ይሄ መገለጥ ወንድን ከሴት ሴትን ከወንድ ፓስተርን ከፓስተር ነብይን ከነብይ ዘማሪን ከዘማሪ አንድ ቅዱሳንን ከሌላው ቅዱሳን ይሄ መገኘት ይሄ መገለጥ ይለያል ይሄንን መገለጥ ያገኙ ሰዎች በአለም ላይ ሆነው አልፈዋል እንደ ታሪክ እየተወራላቸው እንደ ታሪክ እየተነገረላቸው እንትናኮ ብለን ዛሬ መጽሐፍ ተጽፎላቸዋል እነዚህ ሰዎች ታሪክ ይናገርላቸዋል የቱን የመገለጡን መገኘት ያገኙ ሰዎች ስንቶቻችሁ ይሄንን መለማመድ ትፈልጉ ይሆን አላቅም ወይም ስንቶቻችሁ ይሄንን ተለማምዳችሁ ይሆን አላቅም ይሄ መገለጥ እግዚአብሔር ራሱ ፈቅዶ የሚመጣበት ጊዜ ነው እኛ አይደለንም የምናመጣው በጸሎታችን በጾማችን በጾም ጸሎታችን የምናመጣው አይደለም ይሄ መገለጥ ለዚህ ነው ብዙ ሰው የሚተላለፈው ለዚህ ነው ብዙ ሰው እንደነበረ የሚሞተው እንደነበረ ይሞታል ኢሳይያስ 55 ቁጥር 1 ላይ እንደዚህ ይላል እግዚአብሔር በሚገለጥበት ጊዜ ፈልጉት ቀርቦም ሳለ ጥሩት እግዚአብሔር ጊዜን ወስኖ ሰዓትን ወስኖ ወርን ወስኖ ምናልባትም የሆነ ሌሊትን ወስኖ የሚገለጥበት ጊዜ ራሱ እግዚአብሔር እኛን ሊባርክ ስማችንን ሊቀይር ጎዳናችንን ሊቀይር መታወቂያችንን ሊቀይር እርምጃችንን ሊቀይር ራሱ እግዚአብሔር ራሱ ያምላክ ቀንን ገድቦ ወይም ጊዜ እግዚአብሔር በጊዜ የሚገደብ አምላክ አይደለም ግን ስለኛ ሲ በጊዜ ተገድቦ ይመጣል ለዚህ ነው እግዚአብሔር በሚገለጥበት ጊዜ እግዚአብሔር በሚገኝበት ጊዜ ራሱን ለኛ ሊገልጥበት በሚገኝበት ጊዜ ምን ያህሎቻችን ንቁ ነን ምን ያህሎቻችን ዝግጁ ነን ምን ያህሎቻችን ለዚህ ለእግዚአብሔር መምጣት እኛ እንቀርባለን እኛ እንሄዳለን እኛ ወደዛ እንጠጋለን
መጽሐፍ ቅዱስ የእግዚአብሔርን መገኘት የተገናኙ ሰዎች በተገናኙ ሰዎች የተሞላ ታሪክ ነው። ሁላችንም እናውቀው ዘፍጥረት 3 ላይ ምዕራፍ 1 ላይ ሁሌም እናነባው ሙሴ በጎቹን ይዞ ሲሄድ ወደ ኮሬብ አንድ ነገር አንድ አዲስ ነገር ተመለከተ። አንድ እንግዳ ነገር ከዚህ በፊት አይቶ ታያቅም ለምምድ የለውም ሲባልም አልሰማም። ስለዛ ታሪክ እግዚአብሔር እኮ እንዲገለጣል እግዚአብሔር እኮ እንዲታያል በሚል መንገድ የነገረውም ሰው ያነበበውም ታሪክ የለውም። እና ሙሴ ያንን መገለጥ አየ ይላል። በቁጥቋጦ ውስጥ እሳት እየነደደ ቁጥቋጦ ሳይቃጠል እምናውቀው ቃል ነው እምናነበው ቃል ነው የለመድነው ቃል ነው። ግን ደግሞ ሙሴም ይላል አየና ይታላቅ ነገር ምን እንደሆነ ሄጄ ልይ የራሱን እርምጃ አው እግዚአብሔር ና ሙሴ አላለው ከቁጥቋጦ ውስጥ ና ተገለጣለሁ እኔ ያብርሃም ያዕቆብ ያባቶች አምላክ ነኝ ለተልኮ ፈልጋለሁ ለዓላማ ፈልጋለሁ ሙሴ ሆይ ና አላለው በእሳት ተገለጠ። ዝም ብሎ ተገለጠ። ሙሴ ኃላፊነት አለበት የበግ ኃላፊነት የበግ የቤተሰብ ኃላፊነት ግን ይላል በጎቹን ትቶ ይሄ ታላቅ ራይ ምን እንደሆነ ሄጄ ሊያለ እግዚአብሔርም ሙሴ ላይ እንደመጣ ባየ ጊዜ ይላል ተናገረው። ምን ባለ ጊዜ ሙሴ ላይ እንደመጣ ባየ ጊዜ መገለጥ የእግዚአብሔር ድርሻ ነው መሄድ ደግሞ የኛ ድርሻ ነው። ለመገኘቱ መገኘት ለመገለጡ እኛ መቅረብ እግዚአብሔር ሲቀርብ እኛ መቅረብ የኛ ድርሻ ነው። ለክ ሙሴ ሲጠጋ ይሄ ምንድነው ብሎ ተገርሞ ወደዛ ሲሄድ እግዚአብሔርን ተናገረው። ሙሴ አለ ሙሴ አለ ዓላማውን ገለጠለት ሐሳቡን ገለጠለት ተልኮውን ገለጠለት። ሙሴስ ወደዛ ስፍራ ባይሄድ ኖሮ ይተላለፍ ነበር በጌ ቢል ኖሮ ይቀር ነበር እግዚአብሔር ዝም ይለው ነበር። ምክንያቱም እግዚአብሔር ራሱን የገለጠበት ሲዝን ነበር እግዚአብሔር ራሱን በቁሳ ካል ውስጥ የገለጠበት ወቅት ነበር። በቃ ተወ በገውቹ ተወ ግርግሩን ተወ ሐላፊነቱን ምንም ይሁን ምንም ይሄንን ባይሻለኛል። ምክንያቱም አይቶ ታያቅማ ተመልክቶ አያቅማ እንደዚህ ላይ ገለጠልን ይችላል እግዚአብሔር በቁጥቋጦ ውስጥ ሜቢ። ግን አንዳንዴ ጸሎት አሰኝቷቸው አያቅም ጾም መፈለክ የሆነ ረሃብ የሆነ የጾም ጸሎት ጥማት የሆነ በፊቱ የመሆን በቃ በርዝግና ድፍት በይ በርዝጋና ድፍት ስራ አንተ ትምርትን ተተ አንዲ ዝጋ እሚል መንፈስ ተሰምቷቸው አያቅም። ያን ጊዜ ምን ያህሎቻችሁ ተጠቅማችሁበት ይሆን ያን ጊዜ ምን ያህሎቻችሁ በተግባር አውራችሁት ይሆን? ያ ጊዜ የመገለጡ መገኘት የሚገኝበት ጊዜ ነው። ያ ጊዜ እግዚአብሔር ራሱ የሚገኝበት ጊዜ ነው። ያ ጊዜ እግዚአብሔር በአካል እግዚአብሔር በሚነካ እግዚአብሔር በሚዳሰስ ሐዋርያቶች በጸሎት ተሰብስበዋል ቀርበዋል እየጸለዩ ነው። ከዛ በፊት እኮ መንፈስ ቅዱስን እፍ ብሎ ኢየሱስ ተቀበለዋል የመንፈስ ቅዱስ ችግር አልነበረባቸው። ግን ይሆነ ለሆነ አገልግሎት ለሆነ ለእግዚአብሔር ዓላማ ለሆነ ለውጥ መንፈስ ቅዱስ በዚህ መልክ ሊመጣ ይገባው ነበር በዚህ መልክ ሊገለጥ ይገባው ነበር። የእግዚአብሔር መገኘት ተሰብስበው ባሉበት ይላል ቃሉንና አንብበው ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 2 ባለ 50 የተባለውም ቀን በደረሰ ጊዜ ሁሉ በአንድ ልብ አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ ቤቱን ሞላ እንደ እሳት የተከፋፈሉ ልሳኖች ታዩአቸው ተቀመጡባቸው። ይሄ ልምምድ ይሄ መገለጥ ሌላ ነው በመታየት በመሰማት በመታየት ራሱ የእግዚአብሔር መገኘት እሳት ሆኖ
أنيم بمن أين تساتن تلتلوهون بمن ملكوهون أنكم كن بميتاي لترالي بزينيا أيناتشو بس قا أيناتشو يميوت مجلتو بمكحكلاتشو تجلت يتجلت أو يعمل جينات زملاء دللا إيد أبك أتنبر على أتنبرو نكو نبرو لزام الجينات انقلف انقلف على لاتشو يهون بك أتصفانه وبلاو عالتنيو يزعليو نبرة يفلقو نبرة يتعلي عالكن يتعلي عورهن لزام الجينات نكونن يلو نبرة متعنا عجينياتشو بمن بميتاي ملكو بميج أبد ملكو إيهيك زيابير مجينيات سيمتا إيهي مجلت ومجينيات سيمتا تاريكن كويميك أيرنا سفرن كويميك أيرنا متاوك عن كويميك أيرنا انتنا يميل أونسم انتنا يميل متاوك عجو يهون اليوني چلا سووچ يمياكو تنانتن سياسبو بسووچ عمروست يالا يهون نگرال قندمو إيهي مجلت سيمتا كزي مجلت غار ستقنانيو لزي مجلت ستقربو سيزاچو إيهي مجلت ليلة يا درقان هاليلويا بيسوس إيهي مجلت إن كان بيسوس سمي إن كان إيهي مجلت هيو مجلت سمن يميك أير من درن يميك أير متاوك آن يميك أير عدراشان يميك أير سفرن يميك أير هيواتن يميك أير يكرستنان نورو يميك أير تام تام يمياسبلو مسال چتن يميانساو دن الزازين يميانساو إيهي مجلت هاليلويا تجيت قال لك امر الله ياقوب من دينو منناق ياقوب يا بزاچ 12 ساعات اغزابير راسول اسكني 12 ساعات 12 ساعات ابيت قالوكو اغزابير ميمدبلن ساعاتوچ حالو انيا لماغنيت 12 ساعات ياتشي ليليت نو نو تگينتو مال علقهم علقهم አለ የሆንኩት አለኝ ሀብት አለኝ ገዘ ሚስት አለኝ አሻገረ ይላል ሚስቱን ሚስቶቹን ባሎቹን እቃውን አሻገረ እነሱን አሻገረና ብቻውን ቀረ ብቻውን ቀረ ለዚህ መገኘት ብቻውን ይሄ የሰፈር ጉዳይ አይደለማ ይሄ የመንደር ጉዳይ አይደለማ ይሄ የቡድን የጓደኝነት ጉዳይ የሆነ የሆታ ጉዳይ አይደለም ይሄ የግል ጉዳይ ነው ይሄ የኔ ጉዳይ ነው ይሄ ያንቺ ጉዳይ ነው ይሄ ያንተ ጉዳይ ነው መንደርን ከመንደር የሚቀይር ታላላቅ እግዚአብሔር ሰዎች እንዲህ ነው የሆኑት የፈውሱ ታላቅ ሰው ኤኤ አለን ቃገልግሎት ሰለቸው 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 የሚያገለግለው አገልግሎት ምንም ለውጥ የለም ከዛ ቤቱ ገባ በር ራሱ ላይ ቆለፈና ቆልፉን ወረወረ በቃ በሞትም ለሞት በኖርም ለኖር የሆነ ነገር መለወጥ አለበት يهونه نجر مكير على البت يهونه بقى نورو نورو مموت مستعجبته مموت لجولدو لجدرو كذا مموت مبقى على البت يا ليه مثلنا رأيوا لي رأسوا لي كل فو بقى جبا جبا من ميزوال جبا تجلت التي هي جيتا يفلقوا جيتا هاليلويا سيقلت قلتك يتقلت او جيتا امي صفو نقر نبرا اندي صفي فلق نبرا من امي زوال قبا قايا درقو سيفلق سيفلق من امي اللا كهونة تققا ارساسا قيني يالتك ارس ارساس لمن تقين توالا امي صفو ملك توالا رزي بات ارسوك ارسو هي تاريكنا جوجل بتارقو متاقينيو تمالتنا انتي كافلو زاري فاوز سيبال ودامروتشن ايه ايه علين يمتال ميراكل سيبال كاترين كولمان تمتالج تالاقو يكزيابير سو سيبال باقراتشن اسبالينا يمتقلنا يوانا سيبال يوانا سو ودامروتشن يمتال يوانا بزوس مكوال بزوس مال بزاميت ارى جن يفاوس عليك وين مدقمو بفاوس يتقلت سيبال امي تاوكو يا سوينو يا سباكي لول سيبال انت نايمة تقلين يمني يهون سايمة تقلين يمني امي متقلين تشارلس سبرجن يا سباكي لول ايه مقلت انا وندي ميا درقو ايه مقلت ايه انن مقلت من قصة سماية تيدن اندن لما مدو كيت هاي فلقم بس يو مدر بس يو حاطئة تنيا لم
بسيو سفرة بسيو بسيو عجبتني يالا ولدني يالا لجوتشي يالون شمجلاني يالا قبت أنا بيهم بسيو بسيو ندن اللي ما مدي فلقة بسيو لينا كاني فلقة بسيو لي قلت اللي فلقة بيسو سمي فلقة عليه كيتا بك عندن قين اللات عندن نزاو ليك أيران سفرة لي لوت بوت حالي لوت مندر لي لوت يا زوين بلو يقربال مالتي يقربال بقى يا زوين يا زوين يا زوين يا زوين تماغتوين عند تماغتو لين فقجالو عند تتاغلو فقجالو كنا انتم يتطبقوا مقرب نو لا تغلطكوت جيتا لمطاوت جيتا راسي لا قربكوت جيتا كنا انتم يتطبقوا عند تيزوي نو عند تتاغلوي نو عند تطوحو نو ابزتاچو ابزتاچو يسوس بسغا سالا اندسو ني هونو ابزتو تطوحو يا سو ابزتو مكنياتو قرب يلال ود ياريكو ميلا قرب يسوس ني قربو وديت ود ياريكو بزور الله بزو شجر يالبت الله بزو بزو يهونه سو الله كن يسوس يميبال املاك وده إياريكو سيقرب إيه سو تاريكي من لوت قلبت ورنتي مكعير قلبت نوروي مكعير قلبت متاوكي مكعير قلبت سوو چنين مياقوبت سوو چنين ميردوبت يا متعري السو عامزتو جوه اندت مرين يودال اندت كابتلين يودال بفزو مزي مكامت الفلقم إيه سفرة أنت تجينت بأكل مدة تدس تدس كربلي تجينت هلي لنا كاودجي أنا كارلو بيسوس من كاتيون اللين إين جيتا من كاتيون اللين نمو قتاتش من كاتيون اللين كبر ما قبات هاد اللين كبر مولد هاد اللين كبر لجن مدار هاد اللين كبر يهونا مهونا دلنا كبر إخزيابير بنياوست يالون حساب مفتسامنو السو اللي مفتسام دمو يهين مقنانيات ياسفلقا يهينن قنين ينت يهينن مياس يهينن موتن يمالت علق علق تقينتا كاربهلين متهلين انديت بيه داويت يهي قبوي مسلين اندزيلا إخزيابير كاربوس هالة فلكوت عبيتو على إشوين في تين إشوت بالكي كيسي إخزيابير اندي على إشوين على بداويت زمن داويت دمو عبيتو في تين إشوت بالكي كيسي في تهن شالو ليلاون نقر عدلم عن تهن شالو إخزيابير إشوين بلوالا فلقوين بلوالا نوداني بلوال كزان دزي على إيش تولد إخزيابير يمتفلك تولد نات يا قال ليلا تولد اغزابيرن ما يفلك ايتوال ليلا تولد اغزابيرن يالفلغا تولد ايتوال يساول تولد اغزابيرن يالفلغا تولد نبر يساول تولد يغزابيرن مگنيت يا قاللا تولد نبر يساول تولد زفاني تسطاو اغزابير يقباو تابوتو ياله بسو بسرائيل هاي توال يا تولد إيهن يو تولد إن إيمت أهوت بزي زمن يالله إكزيابير بزي زمن إن دونور يفك أدلين ياله يأتشي تولد إكزيابيرن يمتفلك تولد نات ياك أوبن عملاك فيت يمتفلك إيهن يالو باي زوي لك ودنك سنناو سيمت آنو زوفانو اللي يسير إننا مسكن من آمن نونو العالم متانا إسرائيل عليك أوتشوي نانتن دسيم ياسنياتشو كهونه كاكزيابير وطون دهونه بس هاول زمن عالفلقنو بس هاول زمن علامتانو بس هاول زمن نالالنو دس ياسنياتشو كهونه يهنن تابوت انملسو من اينا تولد مسالاتشو يسا اول تولد هيا عامت مولو اكزيابيرن ايازنة يتكتلة تولد هيا عامت رجم زمني لو علي اغزابير قال عندنا صامويل مرافه مستلا
የእግዚአብሔር ታቦት ተማርኮ በፍልስጤም ምድር ሄዶ ራሱን አስከበረ። ታቦቱ ራሱን አስከበረና ወደ ሌዋውያን መንደር ከብቶቹ ራሳቸው መጡ ይላል። በጣም የሚገርመው እነዛ ሌዋውያን የካህን ዘር ናቸው። የእግዚአብሔር ክብር ወይም ታቦት ማለት ምን እንደሆነ ባያዩት እንኳን በወቅቱ ሰምተዋል። እንደሚገድል ዳጎን ጋር ምን እንዳደረገ ሰምተዋል። በኋለኛው ትውልድ ምን እንዳደረገ ሰምተዋል። የእስራኤል ክብር ነው ታቦቱ። የእስራኤል ህልውና ነው ታቦቱ። ልክ ሲመጣ እንዲላል ወደ ውስጥ ሊያዩ ፈለጉ። ያቀለለ ትውልድ እሚገባውን እንክብካቤ እንኳን መጣህልን እንኳን ተገኘህልን ብለው ስፍራን ሊሰጡት ሊያገቡት ወደ እስራኤል ሊያመጡት ሲገባ ወደ ውስጥ ይላል ሊያዩ ፈለጉ። ከነሱ መካከል ሰባዎችን ገደለ ይላል። የሳኦል ትውልድ እንዲህ አይነት ትውልድ ነበር። የሳኦል ትውልድ መገኘቱን ያቀለለ ትውልድ፣ መገለጡን ያቀለለ ትውልድ፣ እግዚአብሔርን ያቀለለ ትውልድ ነበር። ይህች ትውልድ ግን አለ ኖ እግዚአብሔር ተገኝቶ ፊቴን ሹኝ ብሎ እራሱ ፈቅዶ ሊመጣ ወዶ በፍጹም አለ እናንተ መኳንንቶች እናንተ መሳፍንቶች የኔን መንገስ ስትጠባበቁ የነበራችሁ አብራችሁኝ 38 ዓመት የተንከራተታችሁ እናንተ መኳንንት ለኔ አይደለም በሩ ለሰራዊት ጌታ ለእግዚአብሔር ለነገስታት ንጉስ እሱ ይግባ መጀመሪያ እሱ ይግባ እሱ የእስራኤል ክብር ነው። ሃሌሉያ። እሱ ክብር ነው። የእስራኤል ህልውና ነው። የእስራኤል መገኛ ነው። እሱ ይግባ። እናንተ መኳንንቶች የልባችሁን በር ክፈቱ። ምሳሌ የተምሳሌታዊ መዝሙር ነው። ክፈቱ በሮችን ክፈቱ። ምክንያቱም የሳኦል ትውልድ አልፈለገው የእግዚአብሔርን ክብር አቃሎታል። ማለት አንዳንድ ትውልድ አለ በቤተ ክርስቲያን ታሪክ ውስጥ የ80ዎቹ ትውልዶች ብለን ስናስባቸው ሳቃቸው ወንጌል፣ ስብስባቸው ወንጌል፣ ቡና መጠጣታቸው ወንጌል፣ ንግግራቸው ወንጌል፣ ቢሰባሰቡ ቢገናኙ ወይ ብለው ወንጌል የሚያወሩ በስደቱ ዘመን በሳቱ ዘመን እንትና ተገርፎ አረ እኔ ምገረፋለሁ የሚሉ ለምን ለኔ ግርፋት ይቀርብኛል? ታሪክ ስታነቡ እንዴ ነው በቃ ይሄ ክብር አግኝቶ እኔም ጀርባዬ ለጅራፍ እንዴ ማህተም አለበታ የጀርባው ላይ የጅራፍ። አንዳንድ ትውልድ እንዲህ ነው። አንዳንድ ትውልድ ደግሞ ሰነፍ ነው። እግዚአብሔርንም አይፈልግ። እግዚአብሔር መገኘት ምንም ያልሆነ የትኛው ትውልድ ነን እኛ? የትኛው ትውልድ? የሚጸልይ ትውልድ፣ ቃሉን የሚፈልግ ትውልድ፣ ስብስቡ ጸሎት የሆነ ስብስቡ ወንጌል የሆነ መገናኘቱ እግዚአብሔር የሆነ እስትንፋሱ እግዚአብሔር የሆነ ትውልድ ነን? የትኛው ትውልድ ነን? እህት ነገ የሚቀበለን ትውልድ እኛን ሳይን ምን አይነት ትውልድ ይለናል? ያ ትውልድ እኮ ይለን ይሆን? ያ ትውልድ እኔም እንደሱ በሆንኩ ይለን ይሆን? ይለን ይሆን? ያ ትውልድ ለእግዚአብሔር ዋጋ ይከፈለ ለመንግስቱ ዋጋ ይከፈለ መንግስቱን ለኔ ያሻገረ ይሄ ትውልድ ይለን ይሆን? ትውልድ ስለኛ ይመሰክር ይሆን? ትውልድ ስለኛ የሚያወራው ነገር ይኖር ይሆን? ይሄ ምን ይሰው የእግዚአብሔር ቃል በብዙ ደም ይመጣደ በብዙ ደም በብዙ መከረፍ በብዙ አንዳንዶቻችሁ ነበራችሁ በዛ ዘመን ነበራችሁ ትንሹን አይታችሁታል ትንሹን ያንን
بإخبار مجنيت أنا كتو لإخبار واقامي كفل لإخبار مجنيت هكينتو راسوني ميسات لإخبار مجنيت هكينتو وينجيلين ميسكتل أم بساسي بلا شوكو نسان كدوسان عندو نغراچون بوچقو سيهد አልሞቱም እኮ አልሞቱም አመከቱም ሰው ግሩ ተቆርጦ አይሞትማ ያመሰገኑ እየዘመሩ ነው ሌላ አጃቸውን ላንበሳው የሚሰጡት ያመሰገኑ እየዘመሩ ነው ግራ አጃቸውን የሚሰጡት እንደዛ ያረጉ ነው እየተቦጫጨቁ እየተቦጫጨቁ ግን ጥልጥል ያረጋቸው ወንጌል ለኛ ሳለፉ ونجيل اللي نحسدو بكبر نيسدو بكبر كونجون دهونا دماربت سايبرز سايدلز ساري نيا بامبسان نبلا ساري نيا بجرافة نقرف ساري نيا سربيت هنقبا من يهون نقا تولد دقمو من يلان يهون نيا يان يو تولد سيل اكزيابيران يمي فلق تولد ديلا ልጆቻችሁ ምን ይሏችሁ ይሆን? የልጅ ልጆቻችሁ ምን ይሏችሁ ይሆን? አባቴ ማለት እኮ አያቴ ማለት እኮ የወንጌል አርበኛ የወንጌል ጀግና አቤት እንዴት ዋጋ እንደከፈለ አቤት ይሄንን ወንጌል እንዴት እንዳመጣ እንዴት አባቴ እኮ አያቴ እኮ ይሄን ወንጌል እንዴት እንደሰጠኝ ይሉን ይሆን? ይትውልድኔ እናንተ እንዲሆን ወንጌልን እናሳልፈው እንዲሆን ለመገኘቱ የተገኘ ነው ለእግዚአብሔር መገኘት ምንድነው ለልጆቻችን እናወርሰው ቤት መኪና ትዳር ባል ልጅ ቅርስ ምንድነው ምንድነው ለልጆቻችን እንሰጣው ምንድነው ነገ እኛን ሲያስቡ የሚያነሱ እኛ ተዝ ስንላቸው ተዝ የሚላቸው ምን ይሆን በኢየሱስም እግዚአብሔር በዚህ መንፈስ ይንካን ይንካን በኢየሱስ ጨካኝ በሚያደርግ መንፈስ ያ መገለጥ ነው እንዲሚያደርገን ያ መገኘት ነው እንዲሚያረገን ሆኛ አይደለም የሆነ እኔ ጅራፍ ተመትቼ ምናምን አይደለም እንዲ መሆነው መገኘቱ ስለነቀኝ ነው የሆነ ያባቶቼ ህመም ባልሆነውም ገብቶኛል ባልገረፍም وسطي دمي وسط قبطوال الناسو يكفلو تواغا فالا درقو مني انديت لزيك قال مني هالواغا اندي كفلو اني قار انديت اندي درسة قبطو نيال مني هالواغا مكفل اندي اللبي ويبا يسوس ميا درقان اكزيابير يا درقان اندي اينا تولد እንዲ አይነት ኃያላን ለዚህ ነው ይቺ ትውልድ አለ በፍጹም ይቺ ትውልድ እንደ ሳኦል አይደለችም እንዳቃለለችው አይደለችም አይደለችም ማለት ክርስትና ለምንድን ነው በዚህ ዘመን ይሆነ ቅልል ያለብን ማለት ጸሎት ሲባል ብዙ ሰው ይደክማዋል ይደክማዋል በቃ ከሆነ ቸርች የሆነ ቸርች እንፈልሳለን ከሆነ ቸርች የሆነ ቸርች እንፈልሳለን ከሆነ ቸርች ደሞ እስቲ እንትና ጋር ሊድ ለምን ማለት እንዲ አይነት እንትን ያለ ክርስትና ለምን እንደ ሆነብን ስላል ተገለጠልን እኮ ነው ስላል ነካን እኮ ነው ለምን እንደ እግዚአብሔር ቃል ይቀለለብን ለምን እንደ መንበርከክ سنናስብ ድክም ድክም የሚለን ድክም ቀጻሎት ሳስብ እንደ ተራራ የሚሆንብን ለምንድን ነው? በኢየሱስ ስም ይንካን ይሄ ጌታ ይገለጥልን በኢየሱስ ይገለጥልን ይሄ ጌታ ቀያድርገን ሲገለጥ ለዓላማ ነው የሚገለጠው ተገለጠ ኤርሚያስ ላከ ተገለጠ ኢሳይያስ ላከ ተገለጠ ሳኦልን ጳውሎስ አድርጎ ላከ ይገለጠና ደግሞ እናንተን የሆነ ሰው ያረጋቸዋል የሆነ በቢሮ ውስጥ የሆነ ሰው በትምርት ቤት የሆነ ሰው በንግድ ቦታ የሆነ ሰው የሆነ በቃ ነጋዴ ብቻ ያልሆነ የሆነ ትርፉን ኪሳራውን አስልቶ ገንዘብን ወደ ባንክ ማይከት ነጋዴ
يونه حكيمونو حكمو بيتش حكمو بيتش بيشنت ما يشين دكتور يدرو باتوچ يفوسو نبر በጣም ይደንቀኛል ناستي لصليل ينين جيتا لاساي بلاو ودا قواد اسكبتو صليل يفوسالو كن باستر ادلو كن وانجيلاوي ادلو كن سميلناچو كن قدوسان ناچو هاليلويا آماني ناچو يا كريستوس آماني بيتا كريستيان انديني سفاچو بمدري عند استماري سيهد بيتا كريستيان لتكلم لو ادلم فكر سلاسا بده يونه مغلط سلا تغلطلت هيدو سيطرا بيتا كريستيان تونالچ هيدو سيتاكل بيتا كريستيان هيدو انصلي استي يونا املاك الله يهن املاك لنغراچو بلو سيل سو يمطال يفوسال يدنال بيتا كريستيان تونالچ يهونه كتما بيهد اندزانو مهيداتشن انديت يهون كتما ملقاقاتشن من يهون سفرا ملوطاتشن بوتا ملوطاتشن ادراشا ملوطاتشن هاجر ملوطاتشن لغيتا من يهون ليسوس من يهون لذي قدوسو املاك من يهون اغزابير يردان امين بيسوس سم يردان امين ይሄንን አውቃለሁ ጥቂቶች እንደሚገባችሁ ሁሉ ሳይገባው ይሄንን ጥቂቶች ግን ይገባቸዋል ሌላኛው ሐሳብ መገኘቱን እንዴት እንጠብቅ እንዴት እንጠንቀቅለት እንዴት እንንከባከበው እንዴት በእኛ ውስጥ ይቆይ ሰው የሆነ ነገሩን ውድ የሚለውን ነገሩን የሆነ ማንንም ሰው እንዲነካበት የማይፈልገውን ነገሩን ይጠብቀዋል አይደል ይጠነቀቀለታል የሆነ ቦታ ድብቅ ያረጋዋል ወይንም ደግሞ ከልጅ ወደ ልጅ ወደ ልጅ የሚተላለፍ የሚፈልገውን ነገር ይሄኮ ያያት ነው ስለዚህ ድብቀው ይለዋል እና ድብቅ ቦታ ያስቀምጡታል የተሰወረ ቦታ ያ ለዛቃ ለዛ ነገር ይጠነቀቁለታል ብዙ ክርስቲያን ለእቃ የሚጠነቀቀውን ያህል ለእግዚአብሔር መገኘት አይጠነቀቀም ለነካው የሆነ ቀን ነካው ነካው በቃ አይኑ በራ ጆሮ ተከፈተ የሆነ የሚያረጋው መንፈስ ቅዱስ አደረገው አገለገለው ሆነ ከዛስ እንዛ ጋር ሊያንቀጠቀጠን የሆነ የሆነ አርጎ ሊጥለን ብቻ አይደለም ይፈልጋው ጌታ ከኛ ጋር ወክ ይፈልጋል ከኛ ጋር ጉዞ ይፈልጋል ከኛ ጋር አብሮ መቀጠል ይፈልጋል አብሮ መሄድ አብሮ መራመድ አብሮ መነሳት በጣም ይደንቀኛል አንድ እግዚአብሔር ሰው ግድ ሞርኒንግ ሆሊ ስፒሪት ሲል ምን ማለቱ ነው እላለሁ ምን ማለቱ ነው ግድ ሞርኒንግ ሆሊ ስፒሪት በጣም እስከረጅም ጊዜ አይገባኝም ነበር ለካ የመንከባከቢያው መንገዱ ነው አንዱ ምክንያቱም ምን ይሄ የጌታ መንፈስ ይሄ መገኘቱ ጣፋጭ ቃል ይፈልጋል ልክ ለባላችሁ ለፍቅረኛችሁ ወይም ለሚወዳችሁ ሰው ለልጆቻችሁ የሆነ የሚያሞካሽቃል የሆነ ልቡን ርፍ የሚያደርግ ወይም እናንተ እንደምትወዱት ንግር የሚያደርገው የሚነግረው ቃል እንደምትነግሩት እንደምታወሩት ልክ እንደዛ ይሄ የጌታ መገኘት ይሄ የተገለጠው መገኘት በእኛ ውስጥ እንዲ ይፈልጋል እንዲ አይነትን ክብካቤ እንዲ አይነትን ክብካቤ እንዴት እንንከባከበው እንዴት እንጠብቀው አንደኛ ኢየሱስ እንደተንከባከበው ኢየሱስ እንደጠበቀው ኢየሱስ ክርስቶስ በመድር ሳለ እግዚአብሔር አብ እንደዚህ ያለው በርሱ ደስ የሚለኝ የምወደው ልጄ ነው በማ በርሱ ደስ የሚለኝ የምወደው ልጄ ነው ኢየሱስ በመድር ሳለ እግዚአብሔር አብ መገኘቱ ክብሩ እንዲቆይ ያደረገው ነገር እሱን በማስደሰቱ ነው እሱን በማስደሰቱ እንዴት አስደሰተው ጽድቀን ወደድክ አመጽን ጠላ እግዚአብሔር አባት ከባለንጀሮች ይልቅ የደስታን ዘይት ቀባ ማለት የእግዚአብሔር መገኘት መንፈስ ቅዱስ በኢየሱስ ውስጥ ማደር በኢየሱስ መሆን በጣም ያስደስታዋል በጣም ያረካዋል ይፈልጋል በሙላት በሱ ላይ አለ
ምክንያቱም መርጦታል መረጣው ያኛውን ጣላ ይሄን ወደደ አመጽን ጣላ አምላክ ስለሆነ የሆነ ሆነ አልኖረም ኢየሱስ በምድር አምላኩን መርጦታል በምድር መገኘቱን መርጧል የእግዚአብሔር መገኘትም በእኛ ውስጥ እንደ ኢየሱስ ደስ ሊሰኝብን ይፈልጋል እንደ ኢየሱስ ከዛ እንደ ኢየሱስ ሊያደርገን ይፈልጋል እንደ ኢየሱስ እንድንሆን እንደ ኢየሱስ ደስ ሊሰኝብን ከዛ ደግሞ እንደ ኢየሱስ እንድንሆን ወደ ሙላቱ እንድናድግ ወደ ክብሩ እንድናድግ ወደ ያልደረስንበት እንድንደርስ ይፈልጋል ጽድቅን ወደድክ አመጽን ጠላ በቃ መረጠው በምድር ሲመላለስ መረጠው በቃ ይሄንን ክብር ይሄንን መገለጥ ይሄንን መገኘቱን ይሄ ጌታ መረጠው ደስ አሰኘው ብዙ ልጆች ቢኖራችሁ በሁሉ ልጆቻችሁ አትደሰቱም ሁሉንም ተወዳላችሁ ሁሉም ልጆቻችሁ ናችሁ ሁሉም ይቀርባችሁ ናችሁ የሚያስፈልገውን ነገር ታደርጉላችኋላችሁ እኩል ሳታዳሉ ግን አንዱ ግን በጣም ያስደስታችኋል ለምንድን ነው ያስደስታችሁ ለምንድን ነው ምክንያቱም እናንተን ደስ የሚያሰኘውን ነገር ያደርጋል መሻታችሁን ሳታዙት ገና ፊታችሁን አይቶ የሆነ ነገር ይፈጽማል ማሚ የሆነ ዳዲ እንትን ይላችኋል ያንስ በልጅ ይርፍ አልኩ ትላላችሁ ይሄ ልጅ እኮ አሳረፈኝ ይሄ ልጅ እኮ አስደሰተኝ ትላላችሁ ልክ እንዲሁ እግዚአብሔር ሁላችንም ልጆቹ ብንሆንም ሁላችንም አብረነው ብንሆንም ሁላችንንም ቢመርጠንም ሁላችንም በክርስቶስ ደም ታጥበን ወደ መንግስቱ ብንገባ በምድር ግን سنመላለስ ሁላችን አናስደስተው ሁላችን በሙላት ከኛ ጋር አይሆንም አለ በውስጣችን አለ ግን በሙላት ከኛ ጋር የለም ቀዝም ይላል ኢየሱስ መረጠው በኢየሱስም እንዲን በልስቲ እንደ ኢየሱስ የእግዚአብሔርን መገኘት አስደስተዋለሁ እንደ ኢየሱስ የእግዚአብሔርን መገኘት እመርጣዋለሁ በኢየሱስም ይሄ ይሁንልን አሜን ይሄ ይሁንልን አሜን እግዚአብሔር በደስታው በኢየሱስም እናስደስተው አሜን የሱናማዊቷ ሴት ሴቶች ተሰበሰቡና የሆነ ፍለጋ አላት የሆነ ነገር ትፈልጋለች የሆነ ወንድ ትፈልጋለች እና ያንንም መፈለጓን አዩና እንደዚህ አላት ማህሌ 5:9 ላይ አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው እንደዚህ አመለሽለታልና ከሌላ ወዳጅ ብዙም ይወደዳል በሀገሪቱ ላይ ብዙ ወንድ ሞልቷል ግን ሲያዩት ለአንድ ወንድ ከስላለች ሲያዩት ለአንድ ወንድ ጠቁራለች ሲያዩት ለአንድ ወንድ ብዙ ነገሯን ትታለች ይሄ ውድሽ ማን ይሆን ማን ነው ከሌላ ወዳጆች ከሌላ ወንዶች ይልቅ እንድትወጁ ያደረገሽ ይሄ ውድሽ ማን ነው ማለት የሰዎችን ሁሉ ትኩረት ሳበች መፈለግ የጀመረችው ብቻዋን ነው እምትፈልጋው ውዴ ሆይ ወዴት ታሰማራለ በቀትር ወዴት ተመስጋለ ሳበኝ ትለዋለች አገኘሁት ትላለች ደሞ አጣሁት ትላለች ወዴት ነው ያለው ትለዋለች እንዳታነሳሱብኝ ይሄን ውዴ እንዳታነሳሱብኝ ወደ ቤቴ እስካገባው ወደ እናቴ ቅፍ እስካገባው እስኪይዘው እስካቅፈው እንዳታነሳሱብኝ የኔ ነው ትላለችና ብቻዋን ነው የምትፈልጋው ከሆነ ምዕራፍ በኋላ ግን የሰውን ሁሉ ትኩረት ሳበች የሰውን ሁሉ ይሄ የምትፈልገው ውድ ኖርማል ውድ አይደለም ማለት ነው ይሄ የምትፈልገው ውድ እንደሌላው አይደለም ውድሽ ማን ነው ይሄ የምትፈልጊው ማን ነው ምን አይነት ቢሆን ነው እንዴ ተቆርሽለት እንዴ ከሳሽለት እንዴ ወይንሽን የተውሽለት ተውችለት ወይን የቤተሰቦቿን ወይን የምትጠብቀውን ወይን የነገርስቷን የነገ ተስፋዋን የነገ ኑሮን ተወችለት ማን ነው ይሄ ትፈልጋለች ከዛ የሆነ ምዕራፍ የነቃች ይመስለኛል ምክንያቱም እሱ እረኛ ነው
ما أمي أسمارنا بعو تشالوت سلزي على شيء مثلاً جنة اللازقة جلت بق أعين شيء إني عندي كار تامه شتوت عندي كار تدلاد لوني كار عندي كار عندي أعين شيء عندي إندالات عندي هيد بين عندي بر بين يهون أنا غير يفلقى ما أسمارات يفلقى بعو تشالوت سلزي جنة لسرال الله عليك بق عند الزابلة جنة سرتش ودي هو يالج جنتون سراتنا نا ودي جنت جبا السواناتي سراتو شهون عن ستا ماي جباون عن ستا تلالتا دنجايون عن ستا يان مدربدا كلام اللي متشوبهلا كاسام مرة تشوبهلا كاسجيتا تشوبهلا يون ميامر متشو كادر رجع تشوبهلا ودي هو نا ودي جنت جبا يني ايدلم جنتو يني ايدلم يا مارو سفرا يني ايدلم يا قونجو يني ايدلم يا اند زايون قلت نا ودا جنت غبا نا عرفبت نا تهدستبت بقى كني غار قوي كني غار قوي ابراهيم قوي لا مچاچل بوتا بقى مچت يبل مچت تدلادل بيسوس مچت يبل منفس قدوس مچت يبل يا اغزابير مگنيت بنيا وسط مچت يبل كمتشت اسوي امي ماتشون اتموسفير اسوي امي ماتشون بوتا كبوالات ودكنتي كبو هك كبولش بيسوس امي كبال وش اندي دلدل يبللن اي مگنيتو قيم ماتشو بنيا وسط يدلادل بنيا وسط بيسوس امي دلادل كبو ودكنتي كبو وينين كماري قال بلاو لسون يتزغاججو سون دي مچو قارفون دي قمت تدلالو اندا تاطاو اناطاو منفس قدوسن اناطاو مهم مگنيت بزلالن بنيا وسط نو كن يمچو بيسوس يمچو قبنيا وسط مقمتو يمچو بنيا وسط مقمتو يدلادلبت يني نو بيتو يني نو كن دگمو يسو نو كسو يتقبلكوت مقدس نو يكسو يتقدس يتقبلكو يتقدس مقدس نو يمچو مقدس هونو بيسوس سم يمچو مزمور 132 لاي قالون ناوطو داويت يادرغاو نو سلا داويت نغغري يسمو يداويتن مفلق يسمو سوج يصافوت مزمور نو يداويتن مهون ايتو يداويتن فلغا ايتو يصافوت مزمور نو اندسيلال مزمور 131 ابيتو قالو يداويتن غرنتون كله حسب 132 لاغزابير اندماله لياقوب املاك اندتساله تساله ماله من بلو باونت ودا بيتي ወደ ድንኳን አልገባም ወደ ምንጣፌም አልጋ አልወጣም ላይኖቼ መኝታ ለሽፋሽፍቶቼ እንቅልፍ ይሄ ተፈጥሯዊ ሁደት ነው እማት ከለክሉት መተኛት ግን እስካገኘው ድረስ እስኪመጣ ወደ ኢየሩሳሌም እንቅልፍ አልተኛ ለጉንጮቼ ረፍትን አልሰጥም ለእግዚአብሔር ስፍራ ለያዕቆብ ማምላክ ማደር ያስካገኝ ድረስ ብሎ እነሆ በኤፍራታ ሰማ ነው በዱር ውስጥም አገኘ ነው ወጣ ከቤተ መንግስት ወጣ እሱስ እስኪገባ ወደ ጽዮን እስኪገባ ወደ ስፍራው እስኪገባ እስኪመቸው እሱስ ሲያርፍ እኔ አላርፍ እኔ አልተኛ እኔ እንቅልፍ አይዘኝም እኔ አልኖርም ያለሱ ባዶ ነው ዙፋኑ ባዶ ነው ስፍራው ባዶ ነው እንዲህ ላል ቁጥር 13 ላይ እግዚአብሔር ነው ይሄን ንግግር ደግሞ የሚናገረው እግዚአብሔር ጽዮንን መርጧታልና ማደሪያም ትሆነው ዘንድ ወዷታልና ወይም ደስ ብሎታልና ይህች ለዘላለም ማረፊያዬ ናት ሃሌሉያ ይህች ለዘላለም ማረፊያዬ ናት መርጫታለሁ በዚህች አድራለሁ አከብራለሁ ጽድቅን አለብሳለሁ
هات أقبال شوالو لداويت لباري كأنتن أبك لالو سألك إيه بس سوي أببال لمن إخبار زمبلو على أببة إخبار بداويت زمبلو على أببة إخبار زمبلو سيهونن على مرت أم مجمرة داويت مرت أو داويت مرت أو كنكسنا مرت أو كميستوتشو مرت أو ككبرو كميزو كالو سفرا كبوتاو مرت أو إخبار دعمو سيهونن مرت هاليلويا إخبار دعمو ليادربات ليارفبات مرت بيسوس من دين ماللت أيو الدالن دزي هي مجنيت أنتي ودال فسوم إسكت تعرف بني إسكت تعرف بتوليدي إسكت تجلت إسكاي محله يتناجر كوكيدان إسكي جلت على عرفم على عرفم نقرف التانية بيسوس هندين ماللت لذي جيتها هندين ماللت لذي ما جنيت إيه ما جنيت يا كبرناي ستمرتوت يا كبرات شوال ستمرتوت كافي عرقات شوال ستمرتوت يا شجرات شوال ستمرتوت يهونه سوي عرقات شوال يهونه لجو تشاتشون النانتن تين النتاتشون عندن دي يهونه سفرالي عن مرتو منا كذا يهونه بوتالي نجنيا للت ألات يهونه بوتالي يهونه بوتا انتونا يهونه بوتا ألات يجنيا النات ألات ميسات النجرالة إخزيابير كان يميسات أنت زافكو قات أقباله أبارك الله على مل ماله تين أنا مول الله رجمان أنا سهله السون سين مرت السون سين كبا كبوت لما رت أوند الزينة هاليلويا سمو يبارك ولا تانية بعد ما سازن إنن كبا كبا إخبارك قال إفسوم مراف أرات لي ولا تشن من نوك أو مراف أرات قطر سلاس علي دزيلان لبي زامك أن يتتما تشوبتن كدوسون إخبار منفس أتسازنو مرار النت نديت قطع جهت مسادب هلو كفات هلو كنا انتزنت يوجدو آمين من فسكر دوسنا يسربوا، كن دك ما يسازنوا. لات هن انتنسل ما سازني ميلو، يهونا نورمالي مثلاً قالوا ما انتنا أنا سازن كوت سازننا، عندما يبلا من فسكر دوس ما سازننا لالله، ما سازن مالت كر ما سينت مالتنا، ما سازن مالت ما بساجت مالتنا، ما سازن مالت سميتنا ما قدرت سميت. يمانن يمنفس قدوس يزين مغنيتو اتاسازنوت سي سميتون اتغدوت بتام سينسيتيف نو بقى يازنال امياز متازنوبت ويم سميتو ميغودا ويم ميبساچوباچو سو منغدنيا يبساچوباچو يونه ሁለት ቀን 3 ቀን متታቁት ሰው አይበሳጭባቹ ግን አብራቹ የኖረ የሚያቃቹ የለመዳቹ ያ ሰው سميتو يقودال سلن نانتا النانتا نياسات زنان بن نانتا يبساجع منفس قدوس يهي مقنيت بن يوست اعلانو بن يوست امينورنو يكفاوال يسماوال سميتو يقودال مزعف قدوس نو هينن ميلو هني عدل لو ميتا رقوم كود ليلو چه مزعف قدوس ترقوموش نو اندت زاميلو عقال نوا عملاك نوا ودونال افكرون ان يغار متطال افكرون تغينتو لنال افكرون بنيا وسط ادروال يا مغنيت يازنال يا مغنيت يبساچال انديت يبساچال بباهرياچن يبساچال عندن سو مچو نورمال يمسلوال انت سو منامن يلا عندن سو مسادب نورمال يمسلوال بقى عنده نورمال عفوا لا ينو قطش بلا يهونا نقدر تقول أنت إيلان لك عند زي سنل من فسق دوس بين جاوستونو سميتي جودة إيه ما جنيت بين جاوستونو إيلان إيلان ليه زنار
ልጆቻችሁ ላይ ስትጮሁ ልጆቻችሁ እንደሚያዝኑት እንደሚበሳጩ እንደሚጎዳ ልክ እንደዛ ይሄ ንጹህ ስለሆነ በጣም ስስ ስለሆነ በጣም ስስ ነው መንፈስ ቅዱስ ይሄ መገኘት በጣም ስስ ነው በእኛ ውስጥ በእኛ ውስጥ ያዝናል በእኛ ውስጥ ስሜቱ ይጎዳል እንድንጠነቀቅለት ይፈልጋል እንድንንከባከበው ይፈልጋል ከምን ከነዚህ በመራቅ በባህሪያችን በድርጊታችን በመንገዳችን ስንወጣ ስንገባ ከሰዎች ጋር ስንነጋገር ስንሄድ ስንነሳ እሱን ከሚያሳዝን እሱን ከሚያበሳጭ እሱን ስሜቱን ከሚጎዳ በኢየሱስ ስም መጠንቀቅ ይሁንልን ሌላው መጽሐፍ ቅዱስ እንደዚህ ይለናል መንፈስን አታጥፉ መንፈስን አታጥፉ መንፈስን አታጥፉ የሚለው ቃል በሁለት መንገድ ነው የሚጠፋ ነገር የሚነድ ነገር ነው የሚጠፋ ነገር እየነደደ ወይም ደግሞ እየታየ ያለ ነገር ነው አታጥፉት ማለት ነዳጅ አታሳጡት ለሆነ እየነደደ ላለ ነገር በጣም እየተንተጎተገ ያለ ነገር የሚያነደው ነገር የሆነ ነገር ነው ጋዝ ነው ወይንም ደግሞ የሆነ ነገር ነው ያ ነገር ከሌለ ያ እሳት መንደድ ያቆማል መንፈስ ቅዱስም በእኛ ውስጥ የእግዚአብሔርን መገኘት በእኛ ውስጥ መጸለይ ባቆምን ሰዓት ከቃሉ ጋር ህብረትን ማድረግ ባቆምን ሰዓት ይጠፋል ማለት ዝም ይላል በእኛ ውስጥ አይሄድም አይወጣም ግን ዝም ዶርማንት ይሆናል ጸጥ ይላል መንደዱን ያቆማል በእኛ ውስጥ ሊነድ ይፈልጋል በእኛ ውስጥ ሊበዛ ይፈልጋል በእኛ ውስጥ በክብር ሊታይ ይፈልጋል በእኛ ውስጥ ሊያበራ ይፈልጋል በእኛ ውስጥ ያንን መገለጥ ሊገልጥ ይፈልጋል ግን ደግሞ እኛ ያንን ነገር ህብረት ማድረግ ካቆምን ብዙ ሰው እንደዛ ያቀተዋል ብዙ ሰው እንደዛ አይችልም ማለት የሆነ ቀን ያደርገውና የሆነ ቀን በቃ በስሜት በሞራል ልንጸልይ ይጸልያል ሰኞ ይጸልያል ማክሰኞ ይልና ሮብ ያቀተዋል ደሞ ያቆማል ከዛ ደግሞ ይጀምራል ከእግዚአብሔር ቃል ጋር ይቆማል ራሱን ዲሲፕሊን ማድረግ ያቀተዋል ራሱን በዛ ሂደት ማስኬድ ያቀተዋል መጽሐፍ ቅዱስ ለማንበብ ጊዜ ይፈልጋል አይደል ጊዜ ሰዓት ምቹ ወቅት ምቹ ጊዜ በቃ አሁን ላነብ ነው አሁን የእግዚአብሔርን ቃል ለህይወቴ ለነፍሴ ለመገባት ነው ስለዚህ ሰዓት ይፈልጋል ዲሲፕሊን ይፈልጋል ዛሬ ሰኞ ያረኩትን ማክሰኞ መቀጠል አለብኝ በኔ ውስጥ የእግዚአብሔር ነገር እንዲቀጣጠል እንዲነድ እንዲብላላ እንዲወጣ ቁጭታን ይጠይቃል የጸሎትን ጊዜ ይፈልጋል መጽሐፍ የማንበብ ዲሲፕሊን ሊሆን ይችላል ቃሉን የማጥናት ይሆን ይችላል የሰሞንኛ ያልሆነ የሆነ ወቅት ያልሆነ የቸርች ያልሆነ የሆነ ህብረት ያልሆነ ግን ሂደት የሆነ ቀጣይነት ያለው ዘላቂ የሆነ የአንድ ወቅት ያልሆነ እሱ ያነደዋል እሱ በእኛ ውስጥ ስራውን እንዲሰራ ያደርገዋል ያኔ መንፈስ አይጠፋም ሌላው መንፈስ ቅዱስ በውስጣችን ያለው የእግዚአብሔር መገኘት እንጨቁነዋለን በእኛ ቁጥጥር ስር እናደርገዋለን በቃ ፈቅ ቆይ አንተ አሁን አትናገር አንተ አሁን አትንገረኝ እንደዛ እኮ ነው የምንለው አሁን ቆይ አንተ አትንገረኝ እኔ ላርክ በእኛ ውስጥ ያወራል አይ ቆይ አሁን እኔ ላርክ እኔ ልፈጽም እኔ እንደዚህ ላርክ እኔ ይኛውን ላርክ እንልና መንፈስን ዝም እናሰኘዋለን አለ በእኛ ውስጥ አለ ተቀምጧል አለ እኮ ግን ደግሞ ያ መገኘቱ እንዳይገለጥ ዝም እናሰኘዋለን በእኛ ውስጥ ሊሰራ የሚፈልገውን አዲስን ነገር እንገድበዋለን
በእኛስ ሊሰራ የሚፈልገውን ያንን ምርጥ ነገር ዝም እናሰኛለን ያኔ መንፈስ ይጣፋል ጳውሎስ እየስተነቀጣቃቸው ነው ለተሰሎንቄ ቤተክርስቲያን መንፈስን አታጥፉ መንፈስን ዝም አታሰኙ መንፈስን አትጨቁኑት በእናንተ ውስጥ ስራውን እንዲሰራ በእናንተ ውስጥ ኃይሉን እንዲገልጥ በእናንተ ውስጥ እንዲከብር አታጥፉት ማስጠንቀቂያ ነው ከላይ ላይ ወደ ላይ ስለጸሎት ያወራቸዋል በቃ ቆስቆሱት አንድዱት ሰዓቱ ዘይት ጨምሩበት ዘጻት ላይ ስለመሰዊያ ሲነግራቸው ለሙሴ እንደዚህ አለ ካህናቶቹ አለ ይሄንን ሰዓት ምክንያት ሰጠው እንዳያጠፉት እንጨት የለም ብለው አመድ ሆኗል ብለው ረጥዋል ዛሬ ዝናብ ስለዘነበ እንጨቱ እንዳይሉ ምክንያት እንዳይሰጡ ምክንያት ይሄ ሰዓት ቤታቸው እንዳለ ሰዓት አይደለም ይሄ ሰዓት ጎረቤት እንዳለው ሰዓት አይደለም ይሄ ሰዓት የኔ ሰዓት ነው ምልክት ነው 24 ሰዓት መንደድ አለበት ያለምንም ምክንያት ስራቹ ይሄ ነው እሳቱን ማንደድ በየጊዜው እንዲነድ ጸሎት ምክንያት የለው አይ ቆይ ልጄን ምን ነው አይደለም አይ ቆይ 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 ስልክ ምላው አይደለም እንዴ ማለት እኮ ነው ምክንያት የለው መጸለይ ነው መጸለይ ነው ከቃሉ ጋር ማሳለፍ ነው ማሳለፍ ነው እንዳይጠፋ እንዳታጠፉት ያንሳት የመሰዋቱ ስርዓት ይሄ ነው የእሳቱ ስርዓት ይሄ ነው ምክንያት የለው ለመጥፋት በኢየሱስ ስም ይንደድብን መንፈስ ቅዱስ ይንደድብን ይሄ መገኘት በኢየሱስ ስም ይንደድብን ይንደድብን ይሄ መገኘት ይንደድብን እሱ ነው የሚፈልገው እንደሱ መሆን ነው የሚፈልገው ለጠቅለላው ሐሳቤ ይሄ መገለጡ መገኘት በዚህ ሁሉ ነው ምንንከባከበው የመጀመሪያ መንቃት ለመገኘቱ መገኘት አለርት መሆን ለተገኘልን ሊገለጥልን ለሚፈልገው በእኛ ህይወት ሊታይ ለሚፈልገው ሊዳስሰን ሊነካ ለሚፈልገው ለሱ ንቁ መሆን ከምክንያት መውጣት ከከበባ መውጣት ሲገኝ መገኘት ለዛ ለተገኘው በእኛ ውስጥ ላለው ለሱ መገኘት ደግሞ ያን መገኘት መንከባከብ የሆነ የምትወዱትን ሰው እንደምትንከባከቡት እንዳይረቃችሁ ወይ ገለይን እኮ ይሄ ነገር አያስደስታትም ለሷ ልተወው ለሷ ልተወው እንደምትሉት እንደዛ ለዚህ መገኘት እምተውለት ነገር አለ እምተውለት ነገር አለ በኔ ውስጥ በሙላት እንዲገኝ በኔ ውስጥ በኃይል እንዲገኝ በኔ ውስጥ በብርታት እንዲገኝ እምተውለት ነገር አለ ደግሞ እመርጣዋለሁ ከብዙ ምርጥ ከብዙ ከሚመረጥ ከሚያስ ከሚዳሰስ እመርጣዋለሁ ያኔ በኢየሱስ ስም ያኔ እንዲ ያደረግንለት ለት እንዲ የሆንንለት ለት እሱ በእኛ ላይ በሙላት ይገለጣል እሱ በእኛ ላይ በሙላት ይገለጣል እሱ በርስ በሙላት በእኛ ላይ ይገለጣል ለዚህ ነው መንፈስ መጽሐፍ ቅዱስ እንደዚህ ላ በመንፈስ ተቃጠሉ ተቃጠሉ ማለት ይሄ ምርጫችን አይደለም በቃ ማንነታችን ነው መቃጠል መንደድ እሳት ጋር የተጠጋ ሰው አለ መቃጠል አይችልም ይሁን ለአቃጥሎ አይችልም የሆነ ማደያ አካባቢ ያለ ሰው ልብሱ ምናምኑ ጋዝ አለ መንካት ይችላል እንዴ አይችልም ለምን ውሎው ነው በቃ ጋዝ አካባቢ ነው ያለው እናንተ መንፈስ ቅዱስ በእናንተ ያለ መገኘቱ በእናንተ ያለ እንዲህ ከተንከባከባችሁት እንዲህ ከተገኛችሁለት መቃጠል ነው ያለው መንደድ ነው ያለው በኢየሱስ ስም መንደድ ነው ያለው በኢየሱስ ስም መንደድ ነው ያለው በኢየሱስ ስም እንዲን በልስቲ በዚህ መንፈስ እነዳለሁ ለዚህ መገኘት እገኛለሁ ለዚህ ክብር ራሴን ሰጣለሁ ይሄንን መንፈስ ይሄንን መገኘት እንከባከባለሁ እጠብቀዋለሁ እኔ ጋር አቆየዋለሁ
እኔ ጋር አቆየዋለሁ እኔ ጋር አቆየዋለሁ በኢየሱስ ስም እንዲሁንልን እንዲ ምንደብን እንዲ የምንመቸው ለመንደድ የምንመቸው አም ሶሪ በሉት እምልፈት ቅዱስን ይወዳል ይመገኝ አም ሶሪ መባል አም ሶሪ ጨቆኛለሁ አም ሶሪ ምክንያቱም ብዙ ጊዜ ጨቆነ ነውላ ብዙ ጊዜ ዝም ቆይ ተረጋጋ መንፈስ ቅዱስ እስቲ እኔ ተራው እኔ ነው ብለናል ቆይ እንዴ እኔ አልሻለም እንዴ ማለት እኮ ነው በቃ እንዴ ድርጊታችን ይሄ ነው ቆይ እኔ ላርከው ቆይ እኔ ልፈጽም አንደኔ ደሞ በቃ ሱም ያስከፋውን ነገር አድርገናል የሚያስከፋው ክፍት ልጄ ያለ ክፍት የኔ ያለ ክፍት አርገናል በኢየሱስ ስም እንቁም